السلام عليكم ورحمة الله وبركاته وديت أنا مدير تكتات هاي وشنديت أنا أشوفكم قناة القناة اللي بسلام متأجوا زاري جيمت أو تادس نجار سلا كورن فرد هدا زغزا جتنا ثام راوي يهونو يت أنا تكموتشون يمنع غراشون ميهونو بزاري فيديو عندي سلا كورن فرد من النت يموارا شونا بقولت إن درجة دمو يا كورن فرد وهدوتشون من لاتشوا لمسالي يا كورن فرد شايل اللي هوني جلال سلا سوا زغزا جت النت تكموتشون يمنع غراشون ميهونو ليلا ودمو يا كورن فرد زيت يبالل يا كورن فرد زيت أكشوالي كهنن كجبالي ከፋርማሲ ላይ መግዛት እንችላለን ነገር ግን በቤታችንም በቀላሉ እና ውጤታማ በሆነ መልኩ በማዘጋጀት እንችላለን የቁርንፍድ ዘይት ማለት ነው ስለሱ ማዘጋጀት መነግራችሁ ነው የሚሆነው ሌላው ደግሞ የቁርንፍድ ውህዶችን ስንጠቀም ወይም የቁርንፍድ ፍሬን ስንጠቀም መጠኑን ማወቅ አለብን እያንዳንዳችን ማለት ነው ምክንያቱም ቁርንፍድ በጣም ፖተንት ስለሆነ በመጠን በትንሹ ስለሆነ መውሰድ አለብን ከበዛ ለጤናችን አደጋ ይፈጥራል በቀን ምን ያህል መውሰድ አለብን የሚለው ነግራችኋለሁ እንዲሁም ደግሞ የተከለከሉ ሰዎችም አሉ የቁርንፍድ ውህዶችን ወይም ደግሞ ፍሬውን አብስተ መውሰድ የለለባቸውም ከናካቴው ደግሞ የተከለከሉ ሰዎችም አሉ ማለት ነው አደጋ ስለሚፈጠር ማለት ነው እነሱ እነማናቸው የሚለው ነግራችኋለሁ ስለዚህ ቪዲዮውን እስከመጨረሻው ለማየት ሞክሩ ለብዙ ሰዎች እንዲደርስ መረጃው ደግሞ ሼር ላይክ ማድረጋችሁ እንዳትረሱ እንዲሁም ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እኔም ብለቀውን የተለያየ ጤና መረጃዎች በቀላሉ ማግኘት ትችላላችሁ ማለት ነው አሁን ታወደ ዛሬው ጉዳያችን እናልፋለን ማለት ነው በመጀመሪያ ያው እንደምታውቁት በተለይ ቁርንፍድ በጣም ቨርሳታይል ሊሆነ ሁለገብ ሊሆነ የቅመማ ቅመም ምግብ አይነት ነው ይሄ እንግዲህ የትኛው ምግብ ላይ የተለያዩ ምግቦች ላይ ልንጨምረው እንችላለን ምግባችንን በተለይ ጣዕምናውን ለመጨመር ሊሆን ይችላል ሽታውን ለመቀየር ሊሆን ይችላል የተለያዩ ጥቅሞች አሉት በሽታ ተከላካይም ነው በጣም የተለያዩ ቪታሚንና ሚነራሎች በውስጡ አሉት በተለይ ይሄ ዩጀኖል የምንለው አንቲኦክሲዳንት በሽታ ተከላካይ የሆነ ንጥረ ነገር በውስጡ 70% የሚሆነው ቁርንፍድ ዩጀኖል የሚባል ንጥረ ነገር በውስጡ አለውና ይሄ ደግሞ በጣም ለተለያዩ የጤና ጥቅሞች ከፍተኛ ጥቅም ይሰጣል ማለት ነው እንግዲህ ይሄንን እንካልን ወደ መጀመሪያው የቁርንፍድ ውህድ ነው መነገባው የመጀመሪያው ቁርንፍድ ውህድ ለምናዘጋጀው የቁርንፍድ ሻይ ነው ይሄንን እንግዲህ ለማዘጋጀት መጀመሪያ ምንድነው ውሃ ማፍላት አለብን ማለት ነው ውሃ የፈላ ውሃ ካንድ እስከ ሁለት ብርጭቆ የሚሆን የፈላ ውሃና እናፈላለን ከዛ ካፈላን በኋላ ፍሬሽ የሆነ የቁርንፍድ ፍሬ ካንድ እስከ ሁለት ሻይ ማንኪያ የሚሆን የቁርንፍድ ፍሬ ፍሬሽ የሆነውን በጣም ያልደረቀውን ማለት ነው እንጨምራለን የፈላው ውሃ ላይ ከዛ የተወሰነ ለምስ ደቂቃ ወይም ደግሞ ከሶስት እስከ አምስት ደቂቃ የሚሆን አብሮ እናፈለዋለን የሞቀው ውሃ ጋር ቁርንፍዱን ፍሬ ማለት ነው የተወሰነ እናፈላውና ቀጥሎ ምን እንጨምራለን ማለት ነው የቀረፋ ዱቄት እንጨምራለን የቀረፋ ዱቄት ሲናመን ስቲክ ወይም ደግሞ ስቲኩን ሊሆን ይችላል እንጨቱን ወይም ዱቄቱን ሩብ የሻይ ማንኪያ የሚሆን እንጨምራለን ከዛ በኋላ ይህንንም አብረን ተወሰነ ጊዜ ከፈላ በኋላ ማውጣት እናወጣዋለን ማለት ከአምስት ደቂቃ መብለጥ የለበትም በውስጡ ያሉት እንደነገርኳችሁ ቁርንፍድ ይጀኖል የምንለው ንጥረ ነገር አለ የተለያዩ ቪታሚንና ሚነራሎች አሉት እነዛ እንዳይጎዱ ከአምስት ደቂቃ በላይ መቆየት የለበትም ከዛ አብርደን እናቀዘቅዛለን ከዛ ከፈለግን በፔርሙዝ አስቀምጠን ለብዙ ሰዎች ማስጠቀም ለግላችን ከሆነ ለብቻችን ከሆነ ደግሞ አንድ ሻይ ማንኪያ ማጣፈጫ ማር መጨመር ትችላላችሁ ማለት ነው አንድ ሻይ ማንኪያ ወይም ግማሽ ሻይ ማንኪያ አድርጋችሁ ይሄንን እንግዲህ በባዶ ሆዳችሁ በብዛት በባዶ ሆድ እንድንወስደው ነው ይሄን ሻይ የሚመከረው ማለት ነው በቀን አንድ ጊዜ እንድንጠጣ ነው የሚመከረው ከዛ በላይ መብዛት የለበትም ይሄን እንግዲህ ለሰውነታችን ምን አይነት በተለይ ይሄንን የቁርንፍድ ሻይ በመጠጣት ምን አይነት ጥቅሞች እንድናገኝ እንችላለን የሚለው የመጀመሪያው በተለይ ለመተንፈሻ አካላት ችግር የሚሰጠው ጥቅም ነው እንግዲህ መተንፈሻ አካላት ሳይነስ ሊሆን ይችላል አስም ሊሆን ይችላል ይሄ ሶር ትሮት የምንለዋለን የጉሮሮ መከርከር ጉንፋን ወይ ሳምባ ምች ሊሆን ይችላል ከመተንፈሻ አካል ጋር የተገናኙ የተለያዩ በሽታዎችን ምክንያቱም በውስጡ በሽታ ተከላካይ ለቫይረስም ሊሆን ይችላል ባክቴሪያ ፈንገሶችንም ለማጥፋት አቅም አለው ፕላስ እንደ ዲኮንጀስታንት ነው ወይም ደግሞ የጉሮሯችንንና የሳምባችንን ክፍተቶች የመክፈት ባህሪ ያለው ማለት ነው የተዘጉትን ማለት ነው በተለይ ይሄን ነገር ችግሩ ላለብን ሰዎች አዘውትረን እንድንወስድ ይመከራል ማለት ነው ሌላው ደግሞ የመራቢያ አካላት ላይ ከፍተኛ አስዋጽኦ አለው ምክንያቱም እንደ ስቲሙላንት ነው ፕላስ ደግሞ በሽታ ተከላካይም ስለሆነ ጀርሞችን ስለሚከላከል በተለይ ከማህፀን ኢንፌክሽን ጋር የማህፀን ፈንገስ ሊሆን ይችላል የማህፀን ኢንፌክሽን የሽንት ቱቦ ኢንፌክሽን ሊሆን ይችላል እነዚህንም ይከላከላል ይሄን ሻይ አዘውትረን ብንጠቀመው ማለት ነው በቀን አንድ የሻይ ማንካ የሚሆን እንዲሁም ደግሞ ኦቭሌሽንን በተለይ ለማርገዝ ለተቸገሩ ሰዎችም
አይሄን ሻያ አዘውትሮ ቢጠጡ እንቁላል እንዲመረትም የማድረግ እንዱም ደግሞ ስንፈተ ወሲብንም የመከላከል አቅም አለው የወር አበባ ውደትንም ያስተካክላል የሚል ሳይንሳዊ ጥናት ስላለ በተለይ በውስጡ ያለው ኢጀኖል የሚባለው ጥረ ነገር ይሄን በተጠቀሙ ጥሩ ነው። ሌላው ደግሞ የስኳር ህመምን በተለይ የደም ስኳራቸው ከፍተኛ የሆኑ በተለይ አይነት 2 የስኳር ህመም ላለባቸው ሰዎች የስኳራቸው መጠን ከደማቸው አስወግዶ ወደ ተላዩ የሴሎቻቸው ወደ ጡንቻዎቻቸውና ወደ ተላዩ ቲሹዎች ለመውሰድ ከፍተኛ ጥቅም አለው ወይም ደግሞ የግሉኮስን ከደማችን ውስጥ መውጣት በከፍተኛ ሁኔታ ይጨምራልና ይሄ ደግሞ የስኳር ህመም ላለባቸው ሰዎች በጣም አሪፍ የሆነ መጠጥ ነው። ይሄንን መጠቀም ትችላላችሁ። ሌላው ደግሞ ላጥንታችን ማለት ነው። ላጥንታችን ጤንነት በተለይ በውስጡ ፎስፎረስ ካልሲየም እና ቪታሚን ኬቱ አለው ይሄ ቁርንፉድ ማለት ነው። ይሄ ደግሞ በተለይ ላጥንታችን ጥንካሬ በጣም ወሳኝ ነው። ስለዚህ ላጥንት መሳሳት ላጥንት ህመም ችግርም ላለባችሁ ይሄን ነገር እንድትጠቀሙ ይመከራል። ሌላው ደግሞ ለደም ዝውውር ችግሮች ቁርንፉድ እንግዲህ በውስጡ ኢጀኖል የሚባል ንጥረ ነገር አለው ብያችኋለሁ። ይሄ ደግሞ ተፈጥሯዊ የሆነ የደም አቅጣኛ ነውና ደማችን ውስጥ ለምሳሌ የደም መርጋት ሊሆን ይችላል፣ ኮሌስትሮል ሊሆን ይችላል፣ የደም ግፊት ሊሆን ይችላል። እንደዚህ አይነት ችግሮች ካሉ እነዚህን የማስወገድ ብቃት አለው ማለት ነው። በተለይ ደማችንን የመርጋት ካለው ያንን የረጋውን ካልሲየም ዲፖዚት ሊሆን ይችላል ኮሌስትሮል ለመበታተን ያገለግላል። ስለዚህ ለደም ዝውውር ችግሮች በጣም ወሳኝ የሆነ መጠጥ ነው፣ መጠቀም ትችላላችሁ። እንዲሁም የተለያዩ የካንሰር ሴሎችንም እንደሚገድል በተለይ ዩጀኖል የምንለው እና አሊሲን የሚባል ንጥረ ነገር በውስጡ ስላለው በተለይ የማህፀን የጡት የአንጀትና የሳንባ ካንሰርን እንደሚከላከል በተለይ በአይጦች ላይ በተሰራ ጥናት ከፍተኛ ተስፋ ሰጪ የሆነ መጠጥ እንደሆነ መረጃዎች አሉ። ስለዚህ በተለይ ወደ ካንሰሮች የሚሄደውን የደም ፍሰት በማቋረጥ ካንሰሩ በቀላሉ እንዲሞት ያደርጋል የሚል ጥናት አለ። ሌላው የመጨረሻው ምንድነው፣ በተለይ ይሄ መጠጥ ለሆድ እቃ ችግሮች በተለይ የአንጀታችንን ሽፋን ወይም ደግሞ ይሄ ሚኮስ የምንለው ጨጓራችን ወይ አንጀታችን ላይ ከፍተኛ የሆነ ኢንፌክሽን ወይም ደግሞ ሌሎች ችግሮች እንዳይከሰት ኮት የሚያደርገው የሚቀባው ማለት ነው፣ ዝልግልግ ፈሳሽ እንዲመነጭ የሚያደርገው የአንጀታችንን እንትን የሚጨምር ነው ማለት ነው፣ በተለይ ይሄ ዩጀኖል የምንለው። ስለዚህ ይህንን በተለይ ለጨጓራ ወይም ደግሞ ለአንጀት ችግሮች ካለባችሁ ይህንን መጠጥ አብዘውትራችሁ ለሆድ መንፋት ጋዝ ሊሆን ይችላል ይህን መጠቀም ትችላላችሁ ማለት ነው። አሁን ደግሞ ወደ ሁለተኛው ውህድ የቁርንፉድ ዘይት ወደምንለው ነው የሚሄደው። የቁርንፉድ ዘይት በተለይ ከሱፐር ማርኬት ከፋርማሲ መግዛት እንችላለን። ነገር ግን ወጪ ከምናወጣ እንደዛ በዚያ ላይ ደግሞ ውጤታማነቱ አስተማማኝ አይሆንም፣ ኬሚካሎች ይጨመሩበታል። እኛ በቤታችን ማዘጋጀት እንችላለን፣ በቀላሉ ማዘጋጀት እንችላለን። ምንድነው የሚያስፈልገን ቅድም ላይ እንደነገርኳችሁ ፍሬሽ የሆነ የቁርንፉድ ፍሬዎች 2 ሻይ ማንኪያ የሚሆን እናዘጋጃለን። ፍሬሽ የሆነውን በጣም ያልደረቀው ማለት ነው የቁርንፉድ ፍሬ 2 ሻይ ማንኪያ፣ ከዛ እንፈጨዋለን ማለት ነው። በሙቀጫ ሊሆን ይችላል፣ በትንሽ ሙቀጫ በቅመም መፍጫ ማለት ነው፣ ወይም ደግሞ በቡና መፍጫ መፍጨት ነው። ካርታ አድርገን ነው፣ በጣም መላምና መድቀቅ የለበትም። ካርታ አድርገን እንፈጨዋለን። ከጨረስን በኋላ የምናዘጋጀው ሌላው ነገር ምንድን ነው፣ ክዳን ያለው የጠርሙስ መያዣ እናዘጋጃለን ማለት ነው። በጠርሙስ መያዣ ነው ይህን ነገር ማስቀመጥም መስራትም ያለብን። ከዛ የተፈጨውን ቁርንፉድ ዱቄት እዛ ያዘጋጀነው ጠርሙስ መያዣ ላይ እናስቀምጣለን፣ ዱቄቱን ማለት ነው የፈጨነውን። ከዛ ምንድነው ዘይት ኬሪየር ኦይል የምንለዋለ። ዘይት እንግዲህ ውጤታማነቱን ለመጨመር ዘይት የኮኮና ዘይት ሊሆን ይችላል፣ የወይራ ዘይት ሊሆን ይችላል፣ እዚሁ ላይ እንጨምራለን ማለት ነው። በተለይ ዱቄቱን ከመክደናችን በፊት ዘይቱ ጋር በደንብ በማንኪያ ነገር አቀላቅለን ዘይቱንና ቁርንፉዱን በደንብ እናቀላቅለዋለን። ከዛ ከድነን መነቅነቅና ማቀላቀል ነው ማለት ነው። እንከድነዋለን፣ እየነቀነቅን ማቀላቀል ነው። ሌላ ምንም ችግር የለውም፣ ቀላል ነው። ከዛ በኋላ ይህንን ከድነን ለአንድ ሳምንት ማስቀመጥ አለብን ማለት ነው። ደረቅ የሆነ ቦታ፣ እርጥበት የሌለበት ብርሃን የሌለበት ቦታ ላይ እናስቀምጠዋለን ማለት ነው። ይህንን ለአንድ ሳምንት ቢሆን መቀመጥ አለበት። ፖቴንሲውን፣ ፍሌቨሩን፣ ጣምናውን በደንብ ስትሮንግ እንዲሆን ማለት ነው። ከዚያ በኋላ ከአንድ ሳምንት በኋላ ምንድን ነው የምናደርገው? እናጠልና የቁርንፉድ የተለያዩ ቅሪተ ነገሮች ያሉትን እነሱን ለብቻ በጨርቅ ሊሆን ይችላል፣ ወይም ደግሞ በሌላ ማጥለያ ማለት ነው፣ የሻይ ቅመም ማጥለያ ሊሆን ይችላል። በማንኛውም ማጥለያ ታጠሉና ለብቻ ፈሳሹን ታዋጡታላችሁ ማለት ነው። ስለዚህ ሌላ የጠርሙስ መያዣ ታዘጋጃላችሁ ማለት ነው፣ ያጠለላችሁትን ለማስቀመጫ ማለት ነው። ከዛ
ምንድነው ይሄንን እንግዲህ አጥላችሁ ለብቻ ያመጣችሁትን ነገር በጥንቃቄ ክዳን ባለው ቃ ነገር ለብቻ ማስቀመጥ ትችላላችሁ ማለት ነው። ኢቭን ይሄ ነገር ለአንድ ወር ለሁለት ወር ለሶስት ወር ማስቀመጥ ትችላላችሁ ከድናችሁ ማለት ነው። በጣም እንደ ፕሪዘርቫቲቭም ሆኖ ያገለግላል በውስጡ ያለውን ጥረ ነገር ማለት ነው። በቆሎፉድ ውስጥ አይበላሽም ማለት ነው። የሚገርም ነው የሚሆነው። ይሄን ነገር አስቀምጣችሁ እንግዲህ በትንሽ ነገር ነው መጠቀም ያለባችሁ በየተለያየ በድሮፕ መልክ ማለት ነው። በድሮፕ መልክ ነው እንጂ መብዛት በተለይ የአይን ጠብታ ማድረጊያ የምታክል ጠብታ ወይም ደግሞ በጣታችሁ መጠን ነው እንጂ አብዝታችሁ መጠቀም አይጠበቅባችሁም። ወይም ደግሞ በውሃ ጋር ዳይሉት እያደረጋችሁ መጠቀም ትችላላችሁ። እንግዲህ ይህንን የቁርንፉድ ዘይት ለምን ልንጠቀመው እንችላለን? በተለይ ይህንን ነገር ለውጫዊ ለሆኑ ነገሮች ነው ዘይቱን መጠቀም ያለብን። ለምግብነት መጠቀም የለብንም። ውጫዊ ሰርፌስ ላይ ለምሳሌ የራስ ቅላችን ላይ ለምሳሌ የፀጉራችንን ስር ማሳጅ ማድረግ እንችላለን ማለት ነው። በተለይ በውስጡ የተለያዩ ቪታሚኖች፣ ሚኔራሎችን፣ በሽታ ተከላካይ ንጥረ ነገሮችም ስላሉት የኮላጅንን ምርት ኬራቲን ምንለዋለን ፀጉራችን ኬራቲን ያንን እንዲጨምርና ፀጉራችን ቶሎ እንዲያድግ የፀጉር መሰባበር መርገፍም ካለን ያንን ለመከላከል ፎረፎርም ካለን ፀጉራችን ላይ ያንን ለማስወገድ ስለሚጠቅም ፀጉራችን ላይ ራስ ቅላችንን የፀጉራችንን ስር ማሳጅ ማድረግ አለብን ማለት ነው። ይሄ በጣም ከፍተኛ ጥቅም ነው ያለው። ይሄን ነገር በብዛት ከውሃ ጋር መቀላቀል አለባችሁ። ተወሰነ ጠብታ ውሃ ላይ አድርጋችሁ ነው እንጂ ብቻውን ትንሽ በጣም ይጎዳችኋል ማለት ነው። ስለዚህ ይህንን ለፀጉራችን መጠቀም እንችላለን። ሁለተኛ ለጥርሳችን፣ በተለይ ጥርስ ላይ ላሉ የጥርስ መበለዝ ሊሆን ይችላል። በተለይ ያው እንደምታውቁት የተለያዩ የጥርስ ሳሙናዎች ከቁርንፉድ ነው የሚሰሩትና ይህንንም ሳሙና እንግዲህ ቤታችን ውሃ ጋር ቀላቅለን ጥርሱ ብሩሽ ላይ አድርገን ማለት ነው ጥርሱ ብሩሽ ፈሳሹ ጋር ወይም ደግሞ የጥርስ ብሩሽ ሳሙናው ጋር አድርጋችሁ በጥርሳችሁ መቦረሽ ትችላላችሁ ማለት ነው። ጥርሳችሁን በቀላሉ እንዲሁም ደግሞ የጥርስ ህመምም ካለባችሁ ጥርሳችሁን ችግር ያለበት ቦታ በጥጥ ይዛችሁ አክቹዋሊ ጥሬውንም በጥርሳችሁ ነክሳችሁ ይዛችሁ የጥርስ ህመም ካለባችሁ ማስታገስ ትችላላችሁ። መጥፎ ሽታ ላለባችሁም ሰዎች ይሆናል ማለት ነው። በዚህ ተተጉ መጠመጣችሁ በዚህ በዘይት ማለት ነው በዘይቱና በውሃ ጋር አድርጋችሁ መጉመጥመጥ እንደ አፍ ማጠቢያነትም ያገለግላል ማለት ነው። በተለይ ሽታ ካለ አፋችን ላይ የተለያየ ፈንገሶች ካሉ ይሄ ማውዝ ትራሽ የምንለው ማለት ነው። ፈንገስ ካለ የተለያዩ ባክቴሪያዎች፣ ጀርሞች ካሉ የጥርስ መበለዝ ካለ በጥርስ ሳሙናም ከፈለግን በአፍ ማጠቢያ ማውዝዎች መልክ ከውሃ ጋር ቀላቅለን ለአፋችን የሚገርም ጥቅም ነው የምናገኘው ይህንን ነገር ደጋግመን ብንጠቀም ማለት ነው። የአፍ ሽታም ካለብን ያንን በቀላሉ ያስወግድልናል። ሌላው ደግሞ ለቆዳ ላይ ችግሮች ነው። በተለይ ፊታችን ላይ ለምሳሌ ብጉር ካለብን ወይም ደግሞ አለርጂ ነገር ፊታችን ላይ ከወጣብን ነፍሳት ፊታችንን ነክሶን ከሆነ ወይ ቆዳችን ላይ የተለያዩ ቆዳ አለርጂዎች፣ ማዲያት፣ ብጉር ካለ ይህንን ነገር ከውሃ ጋር ቀላቅለን ብንቀባው ከፍተኛ ለውጥ ነው የምናገኘው። ምክንያቱም በጣም አንቲኦክሲደንት ነው፣ አንቲኢንፍላማቶሪ ነው። ብዙ ቪታሚንና ሚኔራሎች አሉት እንደነገርኳችሁ ማለት ነው። ለቆዳችን የተለያዩ በተለይ ነፍሳት ሁሉ እንዳይነክሱን የወባ ትንኝ ሊሆን ይችላል፣ ሌሎች ተባዮች እንዳይነክሱን እሱን ተቀብተንም ከውሃ ጋር ቀላቅለን ተቀብተን መተኛት እንችላለን። ስለዚህ በጣም ከፍተኛ ጥቅም ነው ያለው። ፕላስ ደግሞ አንቲኦክሲዳንት ስላሉት በሽታ ተከላካይ ለቆዳ ማርጀትን ይከላከላል፣ የቆዳችን እንዳይሸበሸብ እንዳያረጅም ያደርጋል ማለት ነው። ስለዚህ ይህንን ነገር በጣም ከፍተኛ ጥቅም ነው ያለው በቀላሉ ማለት ነው። ይህንን በየጊዜው በትንሹ በጠብታ መልክ በተለይ መብዛት የለበትም በጣም አለርጂ ወይም ደግሞ ማሳከክ እንዳይፈጥርባችሁ ወይም ደግሞ ፖተንት ስለሆነ ማለት ነው። ስለዚህ ይህንን መጠቀም ትችላላችሁ። ሌላው ደግሞ ለመገጣጠሚያ ህመም ነው። በተለይ መገጣጠሚያ ህመም ካለብን የወገብ ህመም ሊሆን ይችላል፣ የትኛውም ቦታ ላይ ጉልበታችን ላይ ሊሆን ይችላል። የትም ቦታ መገጣጠሚያ ህመም ካላለብን ዘይቱን ማሳጅ ማድረግ፣ ዘይቱን የተወሰነ ጠብታ አድርገን እጃችን ላይ ውሃ ጋር ቀላቅለን ችግሩ ያለበት ቦታ ላይ ማሳጅ እያደረግን በቀላሉ ስቃዩንና ህመሙን ማስወገድ። ምክንያቱም እንደ አናልጄሲክ ነው፣ እንደ ማስታገሻም ህመምን እንደ ማስታገሻም ያገለግላል። ቅድም ላይ እንደነገርኳችሁ በተለይ የጥርስ ህመም ካለብን ለምሳሌ ፍሬውን መንከስ እንችላለን። እዚህም መገጣጠሚያ ህመም ካለብን ማለት ነው ይህንን ዘይቱን ማሳጅ ካደረግነው በቀላሉ ህመሙ መታገስ ይችላል። ሌላው መጨረሻ ላይ የምናነሳው ነገር የተከለከሉ ሰዎች ነው። የተከለከሉ ሰዎችን ከማንሳታችን በፊት በተለይ መጠኑን ማብዛት የለብንም። በተለይ ከበዛ ለጉበታችን ለኩላሊታችን ሊሆን ይችላል ጠቃሚ ለሆኑ
የአንጆታችን ኖርማል ፍሎራዎችን እናጠፋቸዋለን ጉበታችንም ኩላሊታችንም እንጎዳዋለን ስለዚህ መጠኑን መጠንቀቅ አለብን ማለት ነው በተለይ በፍሬ ደረጃ ከሁለት እስከ አራት ፍሬ የሚሆን ቁርንፍድ ፍሬ ነው እንድንጠቀመከረው በሻይ መልክ ከሆነ ቀድም እንደነገርኳችሁ ካንድ ብርጭቆ በላይ እንድንጠቀም አይመከርም ማለት ነው ስለዚህ ይሄንን መጠኑን ማወቅ አለባችሁ ፕላስ ቆዳችን ላይ ስናደርግ ደግሞ በጠብታ መልክ ማለት ነው በድሮፕ መልክ ነው ማለት ነው ሁለት ሶስት ድሮፕ ካደረግን ከውሃ ጋር ቀላቅለን ነው እንጂ መብዛት የለበትም በጣም ፖተንት የሆነ ነገር ስለሆነ አሁን ደግሞ የተከለከሉ ሰዎችን ስናይ በተለይ እርጉዝ የሆኑ ሴቶች የሚያጠቡ ሴቶች እንዲህን ነገር እንዲወስዱ አይመከርም ማለት ነው ስለዚህ ውጭ ከሆነአችሁ ነው በጣም አደጋ ስለሆነ ማለት ነው ስለዚህ ይሄን ነገር ማስወገድ አለባችሁ እነዚህ ሰዎች እንዲሁም በወራባ ጊዜ የወራባ ሰሞን ማለት ነው ፔሪድ በመታውበት ጊዜ ምክንያቱም ደም የሚያቀጥን ነውና ይሄ በተለይ ዩጀኖል ምን ነው ቁርንፍድ ውስጥ ያለው ንጥረ ነገር ደማችን ስለሚያቀጥን በተለይ በወራባ ጊዜ ደም ስለሚፈስ ቶሎ ብሎ ደሙ እንዳይቆም ያደርጋል ማለት ስለዚህ ይሄ ደሙ አደጋ ነው እንዲሁም ደግሞ ህፃናት ልጆች ደግሞ ከሶስት አመት በታች የሆኑ ልጆችም ይሄን ነገር እንዲጠቀሙ አይመከርም ማለት ነው ዘይቱንም ሊሆን ይችላል ሻዩንም ሊሆን ይችላል ለልጆች መስጠት የለብንም እንዲሁም ደግሞ ከፍተኛ የሆነ የጨጓራ አልሰር ወይም ደግሞ ቁስለት ካለባችሁ ማለት ነው በተለይ በባዶ ሆዳችሁ ሻዩን እንዳትጠቀሙ ቁስለቱን ያባብስባችኋል ስለዚህ መጀመሪያ መዳን አለባችሁ ጨጓራ ወይ አንጀታችሁ አልሰር ካለ ለምሳሌ ከፍተኛ የሆነ ጠባሳ ነገር ካለባችሁ ማስወገድ አለባችሁ ሻዩ መጠጣት የለባችሁም ሌላው ደግሞ መድኃኒቶችን ስትወስዱ መጠንቀቅ አለባችሁ በተለይ የደም አቅጣኛ መድኃኒቶችን ስትወስዱ አንቲኮአጉላንት ሜዲኬሽን እንላቸዋለን የደም አቅጣኛ መድኃኒቶች የስኳር መድኃኒት የደም ግፊት ሊሆን ይችላል የኮሌስትሮል መድኃኒት ስትወስዱ አብራችሁ መውሰድ የለባችሁም ከናካቴው ማስወገድ አለባችሁ ወይ ሐኪማችሁ ማማከር አለባችሁ ምክንያቱም ቁርንፍድ በተፈጥሮው ደምን ያቀጥናል ብያችኋለሁ በዛ ላይ ደግሞ የደም አቅጣኛ እየወሰዳችሁ ይሄንንም ተወስዱ ከሆነ ደማችሁን በአደጋ ውስጥ ይከተዋል ማለት ስለዚህ የስኳራችሁንም ሊቀንስባችሁ ይችላል መድኃኒት እየወሰዳችሁ በአጠቃላይ ውህዶችን መውሰድ የለባችሁ